ሰላም እንዴት ናችሁ? ደህና ዋላችሁ ወይ? የሀገሬ ልጆች እንኳን ደህና መጣችሁ። የለውጭ ጭጋ ዩቱብ ቻናል እንኳን አደረሳችሁ መልካም ጥምቀት። እሺ፣ ዛሬ የማሳያችሁ ሮሮ ሴት ይሄ ወደ ኋላ፣ ይሄኛው ወደ ጎን ሲገለው እንደዚህ ሆናል ማለት ነው። አሁን ይሄን እናበጥራለሁ። እንዲህ ካረኩ በኋላ እንደዚህ ማበጠሪያ ወደ ኋላ ቀጥረዋለሁ። ከዛም ሆም አድርገዋለሁ። እዚህ በጎን ማረጋለሁ። አረጋለሁ ጃርሶን ማረገው Thank you.
እንደዚህ እናረጋው እስተካከለው እስተካከለው ይህን ይመስላል እንግዲህ። መልካም ጥምቀት። ልክ ጃርሶ እንደሚደረገው ነው። ጃርሶ እናቶች ሮዝ ይቆረጡና ከዛ ይሆናል። ልክ በዛ ስታይል ነው ያደረኩት። ጃርሶ በሚለው ትንሽ ለስልሷል። ለጃርሶ እንትን ነው። እሺ እንግዲህ ያው ሻማ ብቻ አለው። መልካም መስቀል። ደህና ሁኑልኝ።